ሰላም ሰላም፣ እንደምን ዋላችሁ ሀገሬ ልጆች? እንኳን በሰላም ወደ ቻናል የመጣችሁ። ዛሬ ይዤላችሁ የመጣሁት የሜክሲካን ምግብ ነው፣ አሰራር ለማለቴ ነው። በቅድሚያ የምንሰራው ናቾስ የሚባል ቂጣ፣ እሱ ነው የምንሰራው። ምን ምን እንደሚያስፈልገን ላሳያችሁ። እሺ፣ ለናቾስ የሚያስፈልገን የበቆሎ ዱቄት ነው። እኔ ግን ትንሽ ነጭ ዱቄት እጨምርበታለሁኝ። ምክንያቱም ግሉቲን ስለሌለው ነጭ በቆሎ ዱቄት ስለማያያዝ ነው። እሺ፣ ነጭ ዱቄት፣ ፓፕሪካ። ፓፕሪካ ባታገኙ በርበሬ መጠቀም እንችላለን። ጨው፣ ዘይት እንደፈለጋችሁ ሶስት ማንኪያ፣ ማለት ሊጡ ላይ ሁለት ማንኪያ እናደርጋለን። አንድ ማንኪያ ደግሞ መቀቢያ ነው ማለት ነው። አሁን ወደ አሰራራችን እንምጣም። አሁን የምናደርገው ውሃ የምንጠቀመው ትንሽ ለብ ያለ ውሃ ነው። ውሃው ልኩ ያልነገርኳችሁ ምክንያቱም በቆሎው እስኪያዝ እንዴት እስኪያዝ ድረስ ራሳችሁ ናችሁ መገመት የምትችሉት ለማለት ነው። ለዚህ ነው የውሃው ልኩ ያልነገርኳችሁ። ይኸውላችሁ አሁን በቆሎን እጨምራለሁ፣ ዱቄቱንም እጨምራለሁ። በቃ ይበቃኛል። ጨው ራሴ ገምታችሁ ነው የምታደርጉት፣ እንደምትወዱ እንደማትወዱ አይታችሁ እኔ ትንሽ የማደርግበት ከዛ ፓፕሪካ አደርጋለሁ ማለት ነው። ታረጉት ማለት ነው። ለዚህ ልክ ያልነገርኳችሁ እኔ። እሺ፣ እኔ በዚህ ትንሽ የማረግበት ይበቃል፣ ምክንያቱም የማይበላ ሰው ስላለ ነው። እንደዚህ አደርጋለሁ። አሁን ይሄንን አቦካለሁ ማለት ነው። በውሃ ያው እንዳልኳችሁ ለትንሽ ሞቅ ያለ ውሃ ነው የምታረጉት። እንዲህ እያረጋችሁ ታሽታላችሁ። እንዲህ እያረጋችሁ ለዚህ ነው የውላችሁ ውሃ ልኩ የማይታወቀው። ሪሲቱ ላይ 80 ሚሊ ሊትር ነው የሚለው፣ ግን ሊበልጥም ይችላል። ምክንያቱም እንደ ሊጡ ያው እናደርግና አሁን ዘይት እናደርጋለን። እንዳልኳችሁ እንዳርገን ሁለት ማንኪያ ሶስት ነበር ያልኳችሁ፣ አንዱ ለመቀቢያ ነው ብያለሁ። ይኸው ዘይቱ ማንኛውም ዘይት መጠቀም ትችላላችሁ። ይኸው እንዲህ እናደርጋለን። ይኸው እያሽተለ እንዲህ እናደርገን በላስቲክ ሸፍነን አንድ 10 ደቂቃ እንቆይበታለን ማለት ነው። ያው ትንሽ 10 ደቂቃ ቆይተን ተመልሼ እመጣለሁ። ያው ፎርኖን አድርጌያለሁ። አሁን ሁለት ወረቀት ያስፈልገናል፣ መዳመጫ፣ ዘይት ደግሞ ያቺ አንድ ማንኪያ፣ ሶስት ማንኪያ ነበር ያልኳችሁ። ሁለቱን ከትቻለሁ፣ አንድ ማንኪያ አድርጌያለሁ። እዚህ ዱቄት፣ ትንሽ የበቆሎ ዱቄት፣ መቀቢያ፣ ቢላዋ። አሁን ይሄ ደግሞ ቅርጽ ማውጫ ማለት ነው። አሁን ወደ ሊጡ እንሂድና ያው አሁን ከዚህ ቀንሰን ይሄ እንዳይደርቅብን እንሸፍነዋለን ማለት ነው። አንዷ ወረቀት ላይ እናረጋታለን። እንዳድበል ብለን እንደ ሀገራችን ያው እንደ አምባሻ መጠቀት ማለት ነው። ከዛ ሌላኛው ወረቀት እንጨምርበትና ላዩ ላይ እንዲያደርግን እንዳመጣዋለን ማለት ነው። እንዲያደርግን እና ስስ ነው የምናደርገው ማለት ነው። አሁን በዚህ አድርገን ክብ እናወጣለን ማለት ነው። ክብ እንዲሆንልን እነዚህ ለስምንት እንቆርጣታለን።
አሁን ቀስ ያርግን እንቷን እንዲያርግን ያነሳን መጋገሪያችን እናረጋለን ማለት ነው። ናቾስን ሰራሁት ማለት ነው ቂጣውን ማለት ነው። አሁን ዘይት እንቀባዋለን እንዲያረግ መጥበስም ይቻላል በዘይት ተደርጎ ግን ትንሻው የዘይቱ ሽታና ምሰጠላው ደሞ መስኮት እንዳንከፍት ደሞ ብርድ ነው። አሁን እኔ በፎርኖ ላረገው ማለት ነው። ይሄን እንዲያረግን ዘይት እንቀባዋለን። ከዛ እንዳልኳችሁ የፎርናችሁ ሁኔታ ነው መገመት የምትችሉት። ቀላ ሲል ታወጡታላችሁ። እኔ ያደረኩት የኔ ፎርኖ በ20 ደቂቃ 30 ደቂቃ ይበቃል ማለት ነው። ኦኬ እዚህ ላይ ትንሽ አነሳችብኝ ዘይቷ ከዚህ ጋር ብዛው መሰለኝ። ዘይቱ የፈለጋችሁ ዘይት ማድረግ ትችላላችሁ። ይኸው እንደዚህ አድርጋችሁ ትቀቡታላችሁ። ይኸው አሁን ይህ እስኪበስልን ድረስ ማባያው ነው። የማባያው ጉዳይ ደግሞ ያው እንደ ልማዴ አቮካዶ ነው የምናደርገው። ምክንያቱም የእነሱ ምግብ ማባያቸው አቮካዶ ነው የሚጠቀሙት የነበሩ እና ሌላም አለ አቮካዶ ብቻ አይደለም። እሺ ይህ እስኪበስልን ድረስ ትንሽ በሰል ሲል ትንሽ ፓፕሪካ እንሰንስበታለን፣ ወይም በርበሬ ወይም እንደምትፈልጉት ቅመም ታደርጉበታላችሁ። ይኸው እየበሰለን ያለው ትንሽ እንድነሰንሰዋለን። ከዛ መልሰን እንዲበስል በደንብ እንተዋለን ማለት ነው። ገና ነው ሰዓቱ። አሁን ያንን የአቮካዶ ሳልሳ እንሰራለን። ሳልሳው ስሙ ጓኳሞሌ ይባላል። ይህን ክሬም ለመስራት የፈለግኩት ምክንያቱም ብዙ አቮካዶ ስለነበረኝ የአቮካዶ ታሪክ ስለጀመርኩኝ በዛው እንዳለ ልጨርስ ብዬ ነው። በዛው እንዳለ ደግሞ ይኸው የታወቀው የፍሬውም ደግሞ ጭምር ለመጨረሻ በምግብ እንዴት እንደምንበላ ለማሳየት ነው። እሺ የሚያስፈልጉን ነገሮች አንድ አቮካዶ፣ ቀይ ሽንኩርት እንደ ፍላጎታችሁ፣ ነጭ ሽንኩርትም እንደ ፍላጎታችሁ፣ ቲማቲም እና የአቮካዶ ፍሬ ነው። አሁን ይህን ቆራርጬ አስተካክዬ እመጣለሁ። ይህንን አቮካዶ አንፈጨውም። ምክንያቱም የማንፈጭበት ምክንያት ዋናው የክሬሙ የጓኳሞሌ የሚባለው ክሬም አይፈጭም። ሌሎች ይፈጩታል፣ ግን ዋናው አገሩ አይፈጩም። እሺ እዚህ ላይ መጥበሻዋን እናግልና እንዳልኳችሁ በጥሬ ስለምንበላ ቅድም ያሳየኋችሁ ፈቅፍቄ ነው። አሁን ደግሞ ማሳያችሁ ዱቄቱን ያው አንድ የሻይ ማንኪያ እንዲህ ላድርገው ከትለ ሁለት ስለምንበላ ማለት ነው። ይሄው እንዲያርጌ ትንሽ አምሳታለሁ ማለት ነው። ትንሽ ጣዕሙ መረር ይላል ቢሆንም ይወላችሁ የአቮካዶ እንዲያር እናደርጋለን። አሁን ይሄን እንደዚህ በሹካ እንደዚህ እንፈጫዋለን። እዚው ፈጭቼ ጨረስ በሹካ ብቻ እንዲናደርጓለን። ከዛ ምንድን ነው የምናደርገው? ቲማቲሙ፣ ቃሪያም ከፈለጋችሁ ቃሪያ ማድረግ ትችላላችሁ፣ ከፈለጋችሁ መጨመር ትችላላችሁ። እዚህ ትንሽ ቀይ ሽንኩርትና ነጭ ሽንኩርት ትንሽ ነው ያደረኩት። ከዛ ምንድን ነው የምናደርገው? ያችን ያመስናት ያው እያቻለም ይሄ የአቮካዶ ፍሬ እዛ እንሰንሳታለን። እንዲህ እያደረግን ቀስ እያደረግን ምክንያቱም ትኩስ ስለሆነ እንዳያበላሽብኝ ያው አሁን የምናደርገው ትንሽ ጨው እንደዚህ በልካችሁ የቀመስ ቀምሳችሁ ጥቁር አዝሙድ ኖ ጥቁር አዝሙድ ምንድን ነው የሚባለው? ቁንዶ በርበሬ ይቅርታ። ዘይት ኦሊቫ
የፈለገ ኮምጣጤ የፈለገ ሎሚ እንደ ፍላጎቻት እንደ ፍላጎቻት እንደ ፍላጎቻት እንደፈልጋችሁ ታረጉበታላችሁ። ይቅርታ አማርኛው። አሁን ያላረኩበት ኮምጣጤ ሎሚ ያላረኩበት ምክንያቱም ቶሎ ልናቀርበው ልንበላ ስንል ነው የምናረግበት። ምክንያቱም ሎሚው ከቲማቲሙ ጋር ከሱ ጋር ወደ ሲቆይ ወደ አሲድነት እንዳይቀየርብኝ ብዬ ነው። አስታውሱ፣ ወይም ሎሚው ግማሽ ሎሚ ከፈለጋችሁ ኮምጣጤ አርጉበት። ግን ልትበሉ ስታቀርቡት ማድረግ ያለባችሁ ይኸው ናንቾስ እና ጓኳማሌ ሞሌ የሚባል ክሬም ይሄ ነው። ናንቾሱ ይኸው የበቆሎ ቂጣው፣ ያው ክሬሙ ደግሞ ይሄ ጓኳማሌ ይባላል። እና ይህንን እንደዚህ ነው። ሌላ ክሬምም ይደረግበታል። ይሄ ብቻ አይደለም የሚቀርበው በሳህናቸው ማለት ነው። ብዙ ሶስት አይነት አራት አይነት እንደዚህ አይነት ክሬም አላቸው። ግን ከአቮካዶ ጋር አይደለም፣ ከሌላ አይነት ከአትክልት ጋር በፈረንጅ ቃሪ አድርገው ብዙ አይነት የሚያቀርቡት። እኔ ግን ዛሬ ይህን ለማሳየት የበቃሁት አንደኛ እንደነገርኳችሁ ብዙ አቮካዶ ገዝቼ ነበረ። ዘይት ሳወጣ ሌላ ነገር ያው ለፍሬው ደግሞ ሁሉ ነገር ስጠቀም ስለነበረ የአቮካዶ እንደዚህ ብሰራ ምን አለበት ትንሽ ማቃትን ባሳያቸው። አቮካዶ እንደዚህ አድርገን ደግሞ እንደገና መልሰን በዚሁ በፍሬው እንዴት አድርገን ጥሬ ሲሆን መጥበስ እንዳለብን። አመሰግናለሁ። ላይክ እና ሼር ኮሜንት አድርጉ፣ አስተያየትም ደግሞ ስጡኝ።